سلام تينا استلن كبران تامل كاتشو تشاتشن يه هاو دافيد سبيت سينيو كسلام كاتوليك تلفزيوني ميتال لفلاتشو سامنتاي برنامجنا انغدي بالله فوتولت الناس سامنتات رفت لاينا بيرن انغدي كرفت مرلسن زاري دمو باديس رئيس باديس برنام كانغدا غار ازي استوديو كينيالوين دي زاري رئيساتشن يه لجوچ كولاجوچاچو من يفرلغالو بميل راسا غوتاي لاي يزوتر تواباراچن كاونوت كا سيستر تيغست غار በሰነ ልቦና ዙሪያ ላይ እንወያያለን እንመካከራለን እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝኩኝ እንደተለመደው የቅዱስ ቤተሰብን ጸሎት በጋራ እንጸልያለን መልካም ቆይታ ጸሎት ወደ ቅዱስ ቤተሰብ ኢየሱስ ማርያም ዮሴፍ በእናንተ የእውነተኛ ፍቅርን ውበትን እናሰላስላለን ወደ እናንተ በእምነት ልብ እንመለሳለን የናዝሬት ቅዱስ ቤተሰብ ሆይ የኛ ቤተሰቦችም የአንድነትና የጸሎት ቦታዎች እውነተኛ የወንጌል ትምህርት ቤቶችና የቤተሰብ አብያተ ክርስቲያናት እንዲሆኑ አድርጉልን የናዝሬት ቅዱስ ቤተሰብ ሆይ ብዙ ቤተሰቦች ዳግመኛ በተበተን ጥላቻንና መለያየትን እንዳያዩ አድርጉልን የተጎዱ ወይም ቅያሜ የደረሰባቸው ሁሉ መጽናናትንና ፈውስን ያግኙ የናዝሬት ቅዱስ ቤተሰብ ሆይ የቤተሰብን ቅዱስነትና ክብርነት እንዲሁም በእግዚአብሔር ቅዱስ ያለውን ውበት እንደገና እንድናጤና አድርጉ ኢየሱስ ማርያም ዮሴፍ ጸሎታችንን ስሙ አሜን ክብራን ተመልካቾቻችን ከጸሎት ተመልሰናል እንግዲህ ቀደም ብለን እንደነገርናችሁ ከህፃናት ወይም ልጆች ከቤተሰቦቻቸው ከወላጆቻቸው ምን ይፈልጋሉ ወይም እንዴት ምን ያስፈልጋቸዋል በሚል ረሰ ዙሪያ ላይ ዛሬ ከስነ ልቦና አንጻር በተለይም በአዲስ ምራፋችን የመጀመሪያ ምራፍ አድርገን ከምንነሳበት ውይይታችን አንዱ በተለይም በእድሜያቸው ከ0 እስከ 7 ዓመት እድሜ ክልል ውስጥ ያሉ ህፃናቶችን ከወላጆቻቸው ከቤተሰቦቻቸው ምን እንደሚፈልጉ ከስነ ልቦና አንጻር ዛሬ ከሲስተር ትግስት ጋር እንወያያለን እንግዲህ ሲስተር ትግስት ያው ፕሮግራማችን ሁሌም ጀርባ አጥንት ሆነው ያገለግሉን ነው ሶ ዛሬም እንግዲህ እንደተለመደው በዚህ ረሰ ዙሪያ ላይ ከኛ ጋር ለማውራት ለመወያየት ስለፈቀዱ መልካም ጊዜዎትን ስለሰጡን እናመሰግናለን ኔም ስለጋበዛችሁኝ አመሰግናለሁ ቸሮ መልካም ስለዚህ እንግዲህ ወደ ውይይታችን ንግባና እንደው የእድሜያቸው ከ0 እስከ 7 ዓመት እድሜ ክልል ያሉ ህፃናቶችን ወይም ልጆችን እንዴት ነው የሚከፋፈሉት የእድሜ አከፋፈላቸው በምን መልኩ ይታያል የእድገታቸው ሁኔታ የስነ ልቦና ነው እንዴት ነው የሚከፋፈላቸው በዚህ ረሰ ዙሪያ ላይ ብናወራ እንግዲህ ርዕሱ በራሱ ልጆች ከወላጆቻቸው ምን ይፈልጋሉ የሚል ርዕስ ነው ዴቨሎፕመንታል ሳይኮሎጂ ልጆች አምሯቸው እንዴት ያድጋል ፒኤጂት ብዙ ያጠናው ነገር አለ ፊዚካሊ እንዴት ያድጋሉ የሚል ብዙ ሪሰርቾች አሉ ግን ደግሞ ተግባቦትን ስናስብ ወይም ከወላጆቻቸው ጋር መኖርን ያላቸውን ቁርኝት ሳስብ የማስበው የኤሪክሰንን ቲዮሪ ነው ምክንያቱም እሱ ሳይኮሶሻል ዴቨሎፕመንትን ያጠና ሳይኮሎጂስት ነውና ምንድን ነው የሚለው ማንኛውም ሰው ከህፃን ከዜሮ እድሜ ጀምሮ ያለ ህፃን ከዜሮ እድሜ ጀምሮ ያለ ህፃን የሚያድገው ከቤተሰቦቹ ጋርና ከማህበረሰቡ ጋር ባለው ቁርኝት ነው ይላል ያ ቁርኝት ምን ያመጣል ተግዳሮትንም ያመጣል ክራይሲስ አለው ስለዚህ ህፃናቶችን በተለያየ ደረጃ ይከፍላቸዋል ከዜሮ እስከ 18 ወር ያሉ ህፃናቶች ከዛ ከሁለት አመት እስከ 3 አመት ከዛ በኋላ ከ3 አመት እስከ 5 አመት ከዛ ከ5 እስከ 11 ያለ እስከ እድሜያችን መጨረሻ ድረስ ይከፍላልና ሶ ከ0 እስከ 18 ወር ያሉ ህፃናቶች የወላጆቻቸውን እንክብካቤ በጣም የሚፈልጉበት ጊዜ ነው መመገብ አለባቸው ዳይፐር መቀየር አለበት የእናታቸውን ወይም ያሳዳጊያቸውን ሙቀት ማግኘት አለባቸው ሁሉ ነገር የሚገልጹት በለቅሶ ነው
كم بزا استيج بزا غنيونات وسط امنتن بيلد يادرقالو يغنبالو مندنو ناتي ويم اساداغي متنكباكبن كهونه عالمن مامن ይችላልو يمنوربتن بوتا مامن ይችላልو يميل نجر امرواچو وسط يتغنبا يهيدال معناتنو كدي بزا ساعات كولاجوچ ميطبقو تنكبكابين يا ሁለተኛው ስቴጅ سنل يا ህፃንነት እንግዲህ የጨቅላ ህፃን ብለናል ከዛ ደግሞ የህፃንነት እድሜ سنል ከሁለት እስከ 3 አመት ያሉበት እድሜ ራስን መቻል የሚጀምሩበት እድሜ ነው አውቶኖሚ ቨርስስ ሼም እንለዋለን ራሳቸውን መቻል መቆጣጠር ማይችሉ ከሆነ ሀፍረት የሚያዳብሩበት ጊዜ ነው እንግዲህ በዛን እድሜያቸው መምረጥም የሚጀምሩበት ጊዜ ነው ላይክ የሚወዱት ልብስ መልበስ ይመርጣሉ የሚወዱት አሻንጉሊት ከዛ ደግሞ የቶይሌት ትሬኒንግ ምንለው በራሳቸው መጸዳዳት የሚጀምሩበት ጊዜ ነው እንግዲህ በዛን ጊዜ ምንድነው ኮላጅ የሚፈልጉት ብለን ስናስብ ማበረታታት ነው የሚፈልጉት ቁጣን አይፈልጉም ምርጫቸው እንዲከበርላቸው ይፈልጋሉ እቃዎቻቸውን በየቦታው ሊበትኑ ይችላሉ ስለዚህ ወላጆቻቸው እንዳይጮሁባቸው እንዲንከባከቧቸውና እንዲያበረታቷቸው አንዳንድ ጊዜ የመጸዳዳትን በደንብ ላይ ይችሉ ይችላሉ ህፃናቶች ስለሆኑ አንድ ቀን ጥሩ ያደርጋሉ አንድ ቀን ላያደርጉት ይችላሉና አለማሳፈር ወይም ደግሞ አለመጮ እዚ እንደዛ ከሆነ በራስ መተማመናቸው ያደገም ይሄድበት እድሜ ይሆናል ማለት ነው ከሁለት እስከ 3 ከዛ በኋላ ከሶስት በኋላ ደግሞ ፕሪስኩል ምንለው ኬጂ የሚሄዱበት እድሜ ነው ኬጂ ሲሄዱ ደግሞ ምንድነው የሚያገኙት ጓደኞችን ያገኛሉ ከጓደኞቻቸው ጋር ማህበራዊ ህይወትን ይጀምራሉ ስለዚህ ምንድነው በዛን ጊዜ የሚያስፈልጋቸው ምንድነው የሚገነቡት ብለን ስናስብ በዛን ጊዜ መፈጠራ ነው ኢኒሼቲቭ ይወስዳሉ ከዛ በኋላ ፈጠራ በሚፈጥሩበት ጊዜ ደግሞ ያንን ፈጠራቸውን እንዲደነቅላቸው ይፈልጋሉ ከጓደኞቻቸው ጋር አብሯቸው ከሚውሉት ከዛ ቤትም መጥተው ማለት ነው ከዛ ደግሞ በዛው እኩል ደግሞ የጥፋተኝነት ስሜት ካልተሳካላቸው ነገሮች ካልተሳኩ ከጓደኞቻቸው ጋራ ጥሩ ግንኙነት ከሌላቸው አንዳንዴ አውቶሪታሪያን ይሆናሉ ላይክ መምራት ይፈልጋሉና ሁሉም ሰው ካልተቀበላቸው ይሄ ጥፋተኝነት ስሜት ምንድነው ያደረኩት ነገር ትክክል አይደለም ወይ የሚለውን ስሜት ያዳብራሉ ከዛም በሻገር በዚህ እድሜ ላይ እንዳልኩት ኢኒሼቲቭ የሚወስዱበት እድሜ ነውና ወላጆች መሳሳትን መፍቀድ አለባቸው ልጆች ከስተት ነው የሚማሩት ግን በተሳሳቱ ቁጥር የሚቀጡ ከሆነ በተሳሳቱ ቁጥር የሚጮህባቸው ከሆነ መስራትን ያቆማሉ ምክንያቱም አንዱ ቃል ሲነኩ ይገረፋሉ ስለዚህ ግርፉን ስለሚያስታውሱት ያንን ቃል አይነኩም የሆነ ቦታ መሄድ ይፈልጋሉ እንግዲህ አምስቱን ሴንስ አይደለም ይጠቀሙት መቅመስ ይፈልጋሉ ሲቀምሱ ኦፍ ኮርስ አደጋ ላይም ሊወድቁ ስለሚችሉ ቤተሰብ መጠንቀቅ አለበት እነዚህ ነገሮች ሲያደርጉ ቅጣት የሚበዛባቸው ልጆች ከሆኑ ከተወሰነ ጊዜ በኋላ ምንም አያደርጉም ከዛ አንዳንድ ጊዜ ወላጆች ምን ይላሉ ጨዋ ልጆች ናቸው ይላሉ ግን የጨዋነት ምልክት ሳይሆን የፈጠራ ችሎታቸውን አገድንባቸው ማለት ነው እንግዲህ ይሄኛው ሶስተኛው ስንል የመጨረሻው ስቴጅ ከአምስት አመት በኋላ ያለው ኤሪክሰን እስከ 11 አመት ያደርጋዋልና የአምራችነት ጊዜ ይለዋል እሱ እንግዲህ ህፃናቶች ማንበብ ይጀምራሉ መጻፍ ይጀምራሉ ግን የአምራችነት ጊዜያቸውን ደግሞ ኢንፊሪዮሪቲ ኮምፕሌክስም የዝቅተኝነት ስሜትም የሚያዳብሩበት ነው ምክንያቱም በትምርታቸው ጎበዝ ካልሆኑ ትምርት ቤት ያለውን ፈተና ምናም መስራት ካልቻሉ ወላጆቻቸው ማያበረታቷቸው ከሆነ ዝቅተኛ ውጤት ሲያመጡ ሚሳቀባቸው ከሆነ በዛው ልክ የበታችነትን ስሜት እያዳበሩ ይሄዳሉ ማለት ነው። አዎ በጣም ጥሩ ነው እንግዲህ በተለይ እድሜያቸውን በዚህ መልኩ ከተከፋፈለ በዚህ ደረጃ በተለይ ከ0 እስከ 18 ወር ከ2 እስከ 3 ከ3 እስከ 5 እንደዚህም ደግሞ ከ5 በላይ የሆኑ ጻናቶች ይያልን ከፋፈል እንደው በስተመሃል ላይ ያወራን ልጅ ወላጆች
ለልጆቻቸው ስተትን መፍቀድ አለባቸው የሚል አንድ ርዕስ ወይም አንድ ሐሳብ ሲወራ ስናወራ ሰምቼ ነበርና እዛ ላይ እንደው ወላጆች እስከምንድን ነው መፍቀድ ያለባቸው? ምን አይነት ስተቶችን ነው? በምን መልኩስ ነው እንደው ስተቶቻቸውን ለፈቅደውላቸው መሄድ ያለባቸው የሚለውን እንደው የተወሰነ ነገር በተለይ ከስነ ልቦና አንጻር ቢብራራ? ያ ሁሉ ጊዜ አንድ ምንለው አባባል አለ አይደል? የሚሰራ ሰው ይሳሳታል እንላለን። ላይክ ስተት የሚባለው ነገር ማንንም ሰው ፕሮግራም አድርጎት የሚመጣ ነገር አይደለም። ሰው የሆነ ነገር ሲያከናውን ወይም የሚፈልገው ቦታ ላይ ለመድረስ ሲያስብ ይሳሳታል ወይም ደግሞ የደረሰበት ቦታ ይደርሳል ማለት ነው። ለምሳሌ አንድ ህፃን ልጅ ብርጭቆ የውሃ መጠጫ መሆኑን ኩባያ መሆኑን ታቃለች ወይ ያቃል። ስለዚህ ውሃ መጠጣት ፈለገ ወይም ደግሞ ብርጭቆ ማምጣት ፈለገ ታይ ይባላል ወይም ታይ ትባላለችና ብርጭቆን ይዛ በመትመጣው እንትን ሪትም ኦፍ ኮርስ ከጇ ሊወድቅ ይችላል፣ ከጁ ሊወድቅ ይችላል፣ ሊሰበር ይችላል። በዛን ጊዜ ታይብየሻለው የሚለው ነገር ነው ወላጆች የሚያተኩሩት። እና ታይብየሻለሁኝ ወይም ታይብየሃለውና ለምን አደረከው ብለው ቅጣቱን እነሱ ባሉት ነገር ላይ ነው የሚመረኮዙት። ነገር ግን ምንድነው ቀደም እንዳለው ራስን መቻል የሚለው ነገር ነው ልጆች የሚያስቡት እንጂ ብርጭቆ መሰበሩን አያስቡም። በዚህን ጊዜ ምንድነው ማድረግ ያለብን? አብረን መያዝ መቻል። ምሳሌ ኢንካሬጅ ከመከልከል ይልቅ አብረን ብርጭቆን አብረን ይዘን የሚደርስበት ቦታ ላይ ማድረስ ምንችል። አይተህ እንደሆነ ወላጆች ከስራ ሲመጡ ሲመለሱ ቦርሳቸውን መቀበል ይፈልጋሉ ወይ ላፕቶፓቸውን መቀበል ይፈልጋሉ ወይ ስልካቸውን መቀበል ይፈልጋሉ። እነዚህ በጣም ከባድ ማለት ላፕቶፕ እንግዲህ ከወደቀ ይሰበራል ምናቀው ነገር ነው፣ ዶክመንቶች ውስጥ አሉ። ስለዚህ አንዳንድ ጊዜ ምንድነው ምንለው ነው ምንላቸው አይሆንም ብለን ነው ምንከለከላቸው። እዚህ አይሆንም ከማለት ይልቅ አብሮ ነገሮችን ማድረግ መቻል። ከዛ ደግሞ ሲሳሳቱ እስኬ ድረስ ነው ምንፈቅድላቸው የሚባል ነገር ገደብ የለውም። ነገር ግን ሲሳሳቱ እንዴት ነው ሃንድል ምናደርጋቸው? ስተታቸውን እንዴት ነው አንዳንድ ስተቶች ከባድ ስለሆኑ እንዳይደግሟቸው ምንመክራቸው ምናስተምራቸው የሚለው ነገር ላይ ነው ምንሰራው። ስለዚህ ሰፖርቲቭ መሆን ጥሩ ነው። ብዙ ጊዜ ማንም ህፃን አውቆ ስተት እንደማይሰራ ማወቅና ያ ስተት ደግሞ እንዳይደገም በተለይ አደጋ የሚፈጥሩ ነገሮች ካሉ ከነሱ ማራቅ ነው። ለምሳሌ ከሁለት አመት እስከ 3 አመት ያለ ህፃን ልጅ መድኃኒት ከህፃናት አርቁ ይባላል አይደል? የሆነ ነገር አጠገቡ አደርገንለት አይመገበውም ማለት ወይም አይቀምሰውም ማለት አንችልም። እንደዛ አይነት ስተቶችን ከመሆናቸው በፊት አቮይድ እናደርጋለን። በጣም ጥሩ። እንግዲህ ብዙ ጊዜ በተለያየ አጋጣሚዎች ለልጆች ጋር በሚኖር መስተጋብር ውስጥ የሚኖሩ ክፍተቶች የሚኖሩ ክስተቶች ስለሆኑ በተለይም አንዳንድ ወላጆች እንደ ምን ላርገው እምለውን አይሰማኝም ወይም ደግሞ ማድርገውን ተውስሎ አይቀበለኝም የሚሉ አይነት የተለያዩ መላምቶችም ስላሉ ወይም ተግባራቶችም ስላሉ ከዚህ አንጻር ምናልባት ያው በደንብ እንዲብራራ የፈለኩት ለዛ ስለሆነ ነው። እጅግ አድርጌ አመሰግናለሁ ትልቅ ማብራሪያ ነሰጡን። እንደው ከዚህ ጋር አያይዘን በቀጣይ በተለይ ልጆች እንግዲህ እድሜያቸው በዚህ መልኩ ከከፋፈለን ፍላጎቶቻቸውን እድሜያቸውን ክልላቸውን እድገት ሁኔታቸውን እንደካየን ምናልባት ምን ሲፈልጋሉ ከወላጆቻቸው ምን አይነት እርዳታ ምን አይነት ስገዛ ነው ሊደረግላቸው የሚችለው? ወላጆችስ የነሱን ስሜት ተረድተው በምን መልኩ ነው ሊያግዟቸው የሚችሉት? እንግዲህ በዚህ የእድሜ ክፍፍል ውስጥ እንግዲህ እያንዳንዱ ህፃን የራሱን የሚገልጽበት መንገድ አለ። ፍላጎቱን ምን እንደሆነ አንዳንዴም ፍላጎታቸው ምን እንደሆነ ላናቀን እንችላለን እና እንደው ፍላጎታቸው እንዴት ነው የሚገልጹት ህፃናቶቹ? ከዛ ባሻገርስ ወላጆችስ ፍላጎታቸውን በምን መልኩ ተረድተው የሚያስፈልጋቸውን ነገር ሊያሟሉላቸው ይችላሉ? ያ ወላጅነት በራሱ እንትን ነው፣ ሚሽን ነው፣ ቤት ለበለው ተልእኮ ነው ማለት እችላለሁ። ምክንያቱም ሁሉም ወላጅ ልጁን መጉዳት አይፈልግም። ሁሉም ወላጅ ልጁ ጥሩ ቦታ እንዲደርስለት ነው የሚፈልገው።
يميت روم يميت روم هلو نجر للجو يتشالا نجر لما امتاتنا كن هلو مولاج successful كنادل ناتو مانجادو شو عندن ولج تكلن يوم مانجاد يزومي هيد ولجنو عندن ولج دمو من البات السويم السويم دجتشبتن مانجر تكتلو يهيدنا يلجونم مسمر بتأمي بلاش ولا جلة. سلزيني بمجمر يا مالت مفلقة ولا جوتش كولا جوتش أشوا مني فلقة لو كمالتي بفيت ولا جوتش راسات شو ولا جنة من مرة لباشوا بيجين ما سووا. بيولوجيكالي ولا جمهن كلا اللي مسلي كلا. جن ريلي ولا جمهن الناماسات دقة صدقي نرتشرين هيوتن من كوا قبل كابوان دمتن كوا كوا. لك يهونا تاكل دمتن كواكبو يمن كواكب ستوتان جن ما دابر على باتشو يساسات علو فزوم يهونا ولا جيلا هلوم ولاج imperfect نو perfect يهونا ولا جيلا نجر جن sufficiently good باتشالمت انت ارو يهونا استدادا جن يمي مرا ابات هنن ستجاب بزين انا توشنت ايكينا برا نانتز أنا توش كولاجوتشا شو من تفلق على شو نهولتز أنا توش من لسه اللي يسمى من تامات نايا سرامتز أنا هولتهم بتلاقي يجزيني ده يقاطشونا فكرنا لوت سلزي يوم جمري أنا جر فكرنا يوم جمري كزيروس كسر سمنت وريالوز أنا توش راسا شو من غلز عيشلهم بالكسونة ميجلدوت نجركن سنك فاتشوا فكرن كومنيكيت النادر قالن እጆቻችን سنናቅፋቸው ለምሳሌ አንዛይቲ ያለባት እናት ጭንቀት ውስጥ ያለች እናት ልጇን ስታቅፍ የሰውነቷ ቫይብሬሽን ልጁን አፌክት ያደርጋል ይሄንን ምናቀው ነገር ነው ስለዚህ አስተቃቀፋችን አስተያየታችን ኢቭን አንድ ህፃን ልጅ ሲያለቅስ ልክ ክፍሉ ስንገባ ወይም ስናየው አይኖቻችን ከአይኖቻቸው ጋር ነው አለ የሚገናኘው ስለዚህ እንዴት ነው እናያቸው ሰልችቶን ነው هيز عند مالك أسبل إنه برق من نارجاته ويس عايزوش عايزو ما تتشلوا كألو النات هالو طلع لشان النات ونا الناس عصوا راسو يلليا علوا ليش كذا immediately الناس وصلت ميلوت هذي هي أستي تاتشن فجك تاتشن جو تاتشن يا دمز أتشن تون براسو يفكر مقلج عنه هلا تانية لجوش يمي فلقوت نجار مسماتنا جوش بتأمل سماعتي في اللي قالوا عندنا دي مياورات شون جروج لوجيك لا يهوني تلالو لا يجواني تلالو ممكن أنتم عندوني جمرونا ليلا ونجمرالو ليلا straight forward يهونا انتني الله شوم يا من نجار تلو تلاين ورات شيء تلال نجار كن يميلو تنجار آه انت زيني علشين اوكي جابتوني حزنا چون كهونا ميكافلون يدرس بات چون نگر كهونا ميكافلون يمازنانات چلوتا كن بزو كزي من دن نامن لو رجو چاچن لاي كفو نگر اندي در سامفل لگم ساووچ اندي لالوا چو ويگوادنيو چاچو اندي متوا چو ويمگوادنيو چاچو زك اندي عرقوا چو سلمان نفلق immediately من دن نامن لو انچلا من دزي علال شو انچلا من دزي علم الله شلتم بمي قتلو جنا سميتو چاچون express ادر گولنی تسماچون نگر سایگلصولن سانسماچو هممونس مشکم سلمیاقتن ملس نو من جمرو نيگاتيفلي انفورس ما درگ مالت نو ارلا بزي انتل لاي يدرزباچون چانا لمن چالكو ويم لمن زم بلا حلف كو اينت يالمشنفن سميت ماگارات اينت اه يالمشنفن يالمشنفن سميت بوستاچو برتو ما درگم فلگاله كم برتو كم مدرجاتن مدفوع نجار دللا عندي قاقو أمو شجروتشن مغفاتاتشن ويمدغمو هي ال إنيا supportive egonen نسو reason out ما يرغوتن نجار ولاجنو ده زيكونا ميهونو بلوك ألا لم يرغل لاتشو جن مجمع مري هما ماتشون هي empathy كونا متامم مثلاً بزولاجوتش أيشلو سلمي كابدمنو سلزي መጀመሪያ የሚሆነው ማበረታታት ወይም እንደዚህ መልስ እንደዚህ አድርግ ወይ ለመምህር ነገር ወይም እኔ መጥቼ ከመምህሩ ጋር አወራለሁ ከወላጅ ጋር እነጋገራለሁ ከማለት በፊት ግን ማዳመጥ ማዳመጥና ህመሙን አብሮ መታመም አ እንደዚህ ሲያደርጉ
ሲያገሉ በጣም አዘንክ አይደለ? አዎ ዳዲ በጣም ነው ያዘንኩት። በጣም ተናደድኩ። በጣም አፈርኩኝ። ምክንያቱም በተማሪዎች ፊት ነበር በመናመን ፊት ነበር እያለ ልጁ የተሰማውን ወይም ልጅቷ የተሰማትን ስሜት መግለጽ እንድትችል ማድረግ ህመሟን መታመም ወይም ህመሙን መታመም ማለት ነው። ትልቅ ችሎታ ይጠይቃል። ቀላል አይደለም እሱ። ሌላው ደግሞ በምንድን ነው በምሳሌ ልጆችን መምራት በጣም አስፈላጊ ነገር ነው። አንዳንድ ጊዜ ትምህርት ቤት ውስጥ ብዙ ጫና አለባቸው ህጻናቶች። ከአምስት ዓመት በኋላ ያለው እድሜያቸው በተለይ በእኛ ሀገር የትምህርት ሲስተም በጣም የማዝነው እኔ የእውነት በየቀኑ የቤት ስራ አላቸው። በየሳምንቱ አንዳንድ ትምህርት ቤት ኤግዛም አላቸው፣ ፈተና አላቸው። 9 ሰዓት ነው ከትምህርት ቤት የሚወጡት፣ ቤት 11 ሰዓት ነው የሚደርሱት። ከዛ ወይ አስጠኛ አላቸው ወይ ማጥናት አለባቸው። መሸከም ከሚችሉት በላይ ነው 7 ሳብጀክት በየቀኑ። ና አንዳንድ ልጆች ኢንተሌክቹዋል ካፓሲቲ አላቸው፣ አንዳንድ ልጆች ደግሞ ያላቸው ካፓሲቲ የተለየ ነው። አንዳንድ ልጆች ሶሻል ካፓሲቲ አላቸው፣ ሶሻል ኢንተለጀንስ የምንለው ከልጆች ጋር መግባባት፣ ፕሮግራም ማዘጋጀት፣ ሊደር መሆን። አንዳንዶች ደግሞ አርቲስቲክ ኢንተለጀንት ያላቸው ስዕል መሳል፣ በአርት ነገሮችን መግለጥ። ግን እነዚህ አይነት ነገሮች ትኩረት አይሰጥባቸውም ብዙ ጊዜ በትምህርት ቤትም። ያችው አካዳሚ ነገር ያችው ቋንቋ ያው እንግሊዘኛ፣ ማትስ ኢን እንግሊሽ፣ ማትስ ኢን አምሃሪክ እየተባለ ልጆቹ ላይ በጣም ከሚችሉት ጫና በላይ። ከዛ ወላጆች ደግሞ ምንድን ነው የሚሉት? ከልጆቻቸው የሚጠብቁት ኤክስፔክቴሽናቸው በጣም ሀይ ነው። ስለዚህ አንዳንድ ጊዜ ይሄ በጣም ጫና ክሪቲሳይዝ ያደርጓቸዋል። አትችም፣ አትችልም፣ ትምህርት ቤት አትችሉም ይባላሉ፣ መምህር ይናገራቸዋል። ጓደኞቻቸው በተማሪዎች ፊት ስለሆነ የሚነገረው ጓደኞቻቸው ጫና ያደርጉባቸዋል። ቤት ይመጣሉ፣ ወላጆቻቸው ጫና ያደርጉባቸዋል። ና እንደዚህ አይነት ጫናዎች ከባድ ናቸው። ከዛ በኤግዛምፕል በምሳሌ መምራት ስል ነበር አደለ? አንዳንድ ጊዜ ወላጆች ስልካቸውን ይዘው ልጆቻችሁን አጥኑ ይላሉ። አንብቡ፣ ሂጂ ግቢና አንብቢ። በቃ መምህር ቀጠር የላታለሁ እኮ ከዚህ በላይ ምን ላድርጋት የሚል ወላጅ አለ። ግን ምንድን ነው አስጠኙ የሚያስጠናት? ገብቷታል ወይ አልገባትም ወይ? ምንድን ነው ያላት ካፓሲቲ ወይ ያለው ካፓሲቲ የትኛው ነው የሚለውን ነገር መረዳት መቻል፣ አብሮ ማንበብ፣ አብሮ መሆን፣ ሰፖርቲቭ መሆን ያስፈልጋል። በዚህ ጊዜ መስጠት አይደለ? አብሮ መሆን ሲባል ጊዜ መስጠት፣ በተለይም ጥናት ላይ ብዙ ጊዜ እንግዲህ ቅድም አንስተሽዋል እና በተለይ የክፍያ ስለተከፈለ ለመምህር ስለተቀጠረ ወይም ደግሞ የሆነ ተቋም ላይ ስለተላከ ብቻ ልጁ ፐርፌክት ይሆናል ማለት አይደለም። ስለዚህ የራስም ኮሚትመንት ይፈልጋል። አንዳንዴ ምናልባት አሁን እንግዲህ ከረንት ያለው የካሪክለም ወይ የስርዓተ ትምህርት ሁኔታ ምናልባት እኛ ካለፍንበት ጋር ላይጣጣም ይችል ይሆናል። ግን ያንን አላቅም ማለት ደግሞ በራሱ ያው ልጄ ላይ የሚያሳድረው ተጽዕኖ አለ የሚለም ፍርሃት ይኖራል እና ምናልባት ከዚህ ጋር አስታርቁ፣ በተለይ ከማስረዳት ጋር ከማስጠናት ጋር ተያይዞ። እውነት ነው አንዳንዴ ወላጆች የተማሩት ነገርና ልጆች እየተማሩ ያሉት ነገር አንድ አይደለም። ወላጆች እንግሊዝኛ ቋንቋ ላይችሉ ይችላሉ፣ ኢቨን ማትስ ላይገባቸው ይችላል። ግን አንዳንድ ኢሴንሻል የሆኑ ነገር ለምሳሌ አማርኛ፣ አካባቢ ሳይንስ ምናምን እነዚህ ተነበው በአማርኛ ተነበው መረዳት የሚቻሉት ነገሮች ላይ አብሮ መሆን። አብሮ መሆኑ አንዳንዴ የማስጠናት ችሎታን ብቻ አይደለም የሚጠይቀው፣ ነገር ግን የእነሱ በርደን ምን ያህል ነው የሚለውን ነገር ራሱ ለመረዳት ይረዳል። ከዚህ ሰፖርቲቭ ሌላ ጊዜ አልጮህባትም ማለት ነው ልጄ ላይ እኔ አብሬያት ሆኜ ከባድ መሆኑን ካወቅኩኝ አልጮህባትም ማለት ነው። ስለዚህ ይሄ አብሮ መሆን የሚባለው የሚሄዱበትን መንገድ መረዳት የሚል ነው፣ አካምፓኒ ማድረግ። እንግዲህ በጣም ጥሩ ነው። ጥሩ ጥሩ ሀሳቦች ተነስተዋል። በተለይም በዋናነት ለልጆች የሚያስፈልጋቸው ፍቅር መታየት አለ መቻል፣ ጊዜ መስጠት የመሳሰሉትን ነገሮች ለማንሳት ተሞክሯል እና አንዳንድ ጊዜ ወላጆች ጋር የሚታዩ አንዳንድ ክፍተቶች አሉ። በተለይም ፍላጎታቸውን አንደኛ ፍላጎታቸውን አለማወቅ በራሱ ሁለተኛ ነገር ደግሞ ፍላጎታቸውን ለመመለስ ብቻ
በቀንዶ የፈለገው ይሄ ነው ብቻ ተብሎ መስጠት ለምሳሌ ቀደም ለማንሳት ተሞክሯና ስልክ መስጠት ሊሆን ይችላል ሌሎች ቴክኖሎጂ ነገሮችን ሰጥቶ ከዛ ከልጁ ጥያቄ ወይም ከልጁ ፍላጎት ለመራቅ ዝም ለማስፋል የመሳሰሉት ነገሮች የሚደረጉ ነገሮች አሉና እነዚህና እንደው ቀሩ የሚባሉ ሐሳቦች ካሉ ተጨማሪ ይደረግ ታውቃለህ። አው እንግዲህ ጊዜ መስጠት ብለን ነበር ለወላጆችና የልጆችን ፍላጎት ማሟላት ምንድነው ለልጅ የሚጠቅመው የሚለው ነገር ምክንያቱም ማንኛውም ነገር ለልጅ አይጠቅምም ለምሳሌ ቀደም እንዳልነው አንድ አትክልት ስታሳድግ አንድ ጽጌረዳዋ ምታሳድግ ከሆነ አንድ ጽጌረዳዋ ምን ያስፈልጋዋል የሚለው ነገር ማወቅ አለበት የሚገለው ነገር አትሰጠውም ወይም የሚያበላሸው ነገር አትሰጠውም ስለዚህ ምንድነው ልጅን የሚጠቅመው ምክንያቱም አንዱ የፍቅር መገለጫ የወላጅ አይሆንም ማለትን ማወቅ ነው ማይሆን ነገር ሲሆን አይሆንም በቃ ማለትን ማወቅ አለበት ይሄ ተከክለኛን ልጆች መሪ ያስፈልጋቸዋል መሪያቸው ደግሞ የማይሆን ነገር ሲሆን አይሆንም ፐርሚሲቭ ፋዘር ወይም ፐርሚሲቭ ማዘር ሁሉ ነገር የሚፈቅድ ከሆነ ልጆች ይበላሻሉ አያቁም በራሳቸው ገደም ማስቀመጥ አይችሉም ስልክን በተመለከተ አይ ቲንክ የሁሉም ቤት ችግር ይመስለኛል ሳስበው ዝም ለማስባል ሌሎች ነገሮች አሉ ህፃናቶችን ይዞ ወጥቶ ወክ ማረግ ሊሆን ይችላል በርቀት ከስራ ደክሞት ሊሆን ይችላል የመጣው አንድ አባት ወይም ደግሞ ስልክ ሲሰጣቸው ምን አይነት ፕሮግራሞችን ነው የሚያዩት ህፃናቶች እዛ ስልክ ላይ ተመንሳለው ወይ ጊዜ 10 ደቂቃ ነው 20 ደቂቃ ነው ምንድነው የሚጠቅማቸው ነገር ነው የማይጠቅማቸው ነገር ነው የሚያዩት ብሎ ገደብ ማስቀመጥና መምረጥ ምርጫ በጣም አስፈላጊ ነገር አስፈላጊ ነገር ነው ሌላው ልጆች ኮሌጆቻቸው ምን ይፈልጋሉ የሚለው ነገር የማይፈልጉት ነገር ለናገር ልጆች ወቀሳ አይፈልጉ ማንንም ሰው ትልቅ ሰው ምን እንደማይፈልገው ማለት ነው ከመውቀስ ይልቅ ችግሩ ምንድነው ብሎ ለችግሩ አብሮ መፍትሄ መፈለግ ለምሳሌ አንድ ህፃን ለበል ኤግዛም ላይ 0 ከ10 አገኘች ስለዚህ ችግሯ ምንድነው አስተማሪ ቀጥሬላታለሁ አስጠኝ ቀጥሬያለሁ ትምህርት ቤት ትሄዳለች ነገር ግን 0 ከ10 ነው ያገኘችው ስለዚህ ምንድነው ችግሩ ትምርቱ ነው ከባድ አታጠና ወይስ አትረዳውም የምረዳት አቅሟ ዝቅ ያለ ነው ወይስ በጨዋታ ነው ጊዜው አመታሳልፈው የቀለደች ነው ወይስ ምንድነው ችግሩ ሶ ችግሩ ከታወቀ በኋላ አብሮ መፍትሄ መፈለግ ግን ብዙ ጊዜ ምንድነው ምንለው ቃላቶችን እንጠቀማለን አንቺ ደነዝ አንተ ደነዝ አይገባህም ደደብ ስንት አደረኩል ከዚህ በላይ እኔ ምን ላደርክ ምናምንና ያ ልጆችን ጭንቀት ውስጥ የሚከታቸው የጥፋተኝነት ስሜት ወላጆቼ አይወዱኝም ወላጆቼ አያደንቁኝም ለወላጆቼ ሸክም ነኝ ይሄ ስሜት እንዲሰማቸው ማድረግ የለብንም ልጆች ለወላጆቻቸው በረከት መሆናቸው ማወቅ አለባቸው ምንም እውቀትም ባይኖራቸው ምንም 0 ቢያመጡ ዋጋ አላቸው በልጅነታቸው እንጂ ስለሚያመጡት ነገር አይደለም ዋጋ የሚሰጣቸው ስለነሱነት ነው ዋጋ የሚሰጣቸው በነሱ ወላጅ እንደማይደራደር ማወቅ መቻል አለባቸው ይሄ ልጆችን በጣም የሚረዳ ነገር ነው ቃላቶች ልጆችን ይሰብራሉ በተቻለኝ ወላጆችን መለመን መፈልገው ክፉ ቃላቶች መጥፎ ቃላቶችን ባይናገሩ ልጆች ጥሩ ነው አንድ ህፃን ምን አለችኝ በጣም የተደነቅኩበት ነገር ነውና ያለቀሰች ወላጇ ያላትን ቃል ተነገረችኝ እንደዚህ እኮ አለኝ አባቴ እንደዚህ ነሽ ሰነፍነሽ ምናምን የሚል ቃል ነው ከስንፍና ጋር የተያያዘ ነው እና እንደዛ ማለት እኮ አልኩኝ እኔ እንደ ስነ ልቦና ባለሙያ እንደዛ ማለት እኮ አንቺ ሰነፍነሽ ማለት እኮ አይደለም ስላት አንቺ እኮ ሰነፍ ብለሽ ተነሽነሽ ሰነፍነሽ ተብለሽ ስለማታቂ ህመሙን አታቂውም ማለችኝ ከዛ በኋላ ቃላት አልነበረኝ የኡነት በጣም ነው እስጥ ያዘ ነው ህመሙን አታቂውም
አንቺ ስላልተባልሽ አለች። እንግዲህ ህፃን ልጅ ነች፣ ትንሽ ልጅ ነች። ኔጌቲቭ ሪንፎርስመንት ባንሰጣቸው፣ ላይክ ወቀሳ ባናበዛባቸው። ሌላው ደግሞ ልጆች የሚፈልጉት አንድ ነገር ደህንነት ነው፣ ሴፍቲ የምንለው ነገር እና ደግሞ ይሄ ሱቲንግ አይነት አይ ዶንት ኖ በአማርኛ እንዴት እንደምለው መጽናናት ይፈልጋሉ ልጆች ሲከፋቸው ሲከፋቸው ህጻናቶች ማባበል ምን ማድረግ አዎ ማባበል ማቀፍ ማበረታታት ማጽናናት እና ሲከፋቸው ሁሉም ሰው ሲከፋው ይሁን የሚወደው ሰው ጋር ነው ለሚሄደው ሄዶ ዛሬ ቃል ተመቸኝም እንደዚህ ህጻናቶች ይከፋቸዋል ባይዘው ወላጆች ሊያበሳጫቸው ይችላል ትምርት ቤት ሊሆን ይችላል የጎረቤት ልጆች ሊሆን ይችላሉና እኛ ይሄ ሴፍ ሄቨን ምንለው ልክ ሮጠው ጥምጥም ይላሉ አይደል እናቶቻቸው ጋር የሆነ ነገር ሲመጣባቸው መደበቂያቸው ወላጆች መደበቂያቸው መሆን አለባቸው ምክንያቱም ለልጆቻቸው ከነሱ ሌላ ሊያስብ የሚችል ሰው የለም እና ወላጆች ክፎች አይደሉ ወላጆች ግን ወላጆች አሏቸውና ያሳደጓቸው ወላጆች በውስጣቸው ያስቀመጡባቸው ነገሮች አሉ። እነሱ በጩኸት አድገው ከሆነ የሚያቁት በጩኸት ማሳደግ ነው። እነሱ ተሰድበው ከሆነ የሚያቁት ስድብን ነው። ስለዚህ ወይም ደግሞ እነሱ ያልደረሱበትን ነገር ልጆቻቸው እንዲደርሱላቸው የራሳቸውን ሐሳብ ፕሮጀክት ያደርጋሉ ልጆቻቸው ላይ። ልጆቻቸው የራሳቸው ህይወት እግዚአብሔር የፈቀደላቸው የራሳቸው ፕላን እግዚአብሔር ያቀደላቸው እቅድ እንዳለ ብዙ ጊዜ አይገነዘቡም። እዚህ ወላጆችን በመጨረሻ ማለት መፈልቀው ልጆቻቸውን ያንብቧቸው ጊዜ ሰጥተው እና በራሳቸው እነሱ የሚፈልጉትን ነገር ሳይሆን ልጆቻቸው ሊሆኑ የተፈጠሩትን ነገር በመገንዘብ እዛ ላይ ያግዟቸው። ምክንያቱም ከወላጅ ሌላ ለልጅ ዓለሙ የለም፣ ዓለሙ እሱ ነው። ካደገ በኋላ ትልቅ ከሆነ በኋላ እያንዳንዳችን በውስጣችን ወላጆቻችን ያሉንን ነገር ነው ተሸክመን የምንሄደውና ጥሩ ሚሞሪ መሆንም አለባቸው። ጥሩ ብርታትም ልጆቻቸው ሁሌ የሚያስታውሷቸው አባቴ እኮ እንደዚህ ብሎኝ ይሄው አሁን እንደዚህ ሆነ አባቴ እኮ ብለው በጥሩ እንዲያስታውሷቸው መማር አለባቸው። ያንብቡ። አሁን ኢንተርኔቱ ሁሉም ሰው እጅ አለ። ሌሎች ነገሮችን ከማጥናት ሌሎች ነገሮችን ከማየት ሌሎች ዜናዎችን የማይረቡ ነገሮችን እየሰሙ እየሳቁ ጊዜ ከማሳለፍ እንዴት ነው ልጆችን ማሳድገው? ልጄ እንደዚህ ስትሆንብኝ ሲሆንብኝ እንዴት ነው ማገዝ ያለብኝ የሚለው ነገር ላይ ትኩረት ሰጥተው ኢንተርኔቱንም ለዛ ቢጠቀሙ ትላለሁ። በጣም አሪፍ። እግዚአብሔር ይስጥልን። ትልቅ መልእክት ነው። በተለይም እንግዲህ እኔ እንደው እንዳጠቃላይ ይሄ ሁሉ የተነሳውን ሀሳብ በአንዲት አጠር ባለች ቃል ብገልጸው እንደው ያልዘሩት አይበቅልም ነው አይደል የሚባለው። ስለዚህ እኛ የሰጠነውን ነው የምናገኘው። ተፈጥሮ እንደሱ ነው። ተፈጥሮ ያ ነው እና ህፃናቶች ደግሞ ያው የእኛ የምንዘራባቸውን የዘራነውን ፍሬ የምናገኝበት አውትከም ናቸው። እና እንግዲህ አንድ ነጭ ወረቀቶች ናቸው ይባላሉ አይደል ህፃናቶች። ስለዚህ የጻፍንባቸውን ነው ከነሱ የምናገኘው። እና እንግዲህ አጻጻፋችንን እናስተካክል ለምንችለው እስካሁን እንግዲህ ስንወያይበትም በነበረው ሀሳብ ውስጥ ይህንን ነበረ ስንል የነበረው እና እንደው ስለሰጡን ጊዜ ስለሰጡን ማብራሪያ እግዚአብሔር ይስጥልን፣ የአገልግሎት ዘመኑን ይባርክ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ክቡራን ተመልካቾቻችን እንግዲህ እስካሁን ስትከታተሉት የነበረው አውደ ቤተሰብ የተሰኘው ከሰላም ካቶሊክ ቴሌቪዥን ሲተላለፍላቸው የነበረው ፕሮግራማችን ነበር። እንግዲህ ዛሬ ደግሞ ስንወያይ የነበረው በተለይም ከዜሮ እስከ ሰባት ዓመት እድሜ ክልል ውስጥ የሚገኙ ህጻናቶች ከወላጆቻቸው፣ ከቤተሰቦቻቸው፣ ከአሳዳጊዎቻቸው ምን ይፈልጋሉ፣ እንዴትስ ነው ማደግ ያለባቸው የሚለውን ስንወያይ ስንመካከር ነበረ። በቀጣይ በሌላ ፕሮግራም በሌላ ሀሳብ ከሌላ እንግዳ ጋር እስከምንገናኝ መልካም ጊዜ።